ይህ የአዲስ 1879 የታሪክ ማስታወሻ ነው። አጤ ምኒልክ የክተት አዋጅ እንዳወጁ የመጀመሪያ ምላሽ ሰጡት የጎላው ገዢ ደጃዝማች ጫጫ አንዱ ናቸው። ደጃዝማች ጫጫን ወደ አድዋ ሲዘምቱ የጎላን ጦር ይዘው ነበር። በዘመኑ የጎላ ጦር አስፈሪ ነበር። ደጃዝማች ጫጫ በአድዋ አውደ ውጊያ እንደተገኙ ጦራቸውን በቅድሚያ አስጀገኑት። አጤ ምኒልክና እቴጌ ጣይቱ ዘንድ ቀርበው በዘመቻው ወቅት ምን ቢደረግ የሚሻል መሆኑን ጠየቋቸው። ደጃዝማች ጫጫም መደረግ ያለበትን ነገር ነገሯቸው። እቴጌ ጣይቱም ደጃዝማች ወኔህን አውቀዋለሁ፣ ለሀገርህ ያለን ፍቅር እረዳለሁ። አሁን ያለንበት ሁኔታ እንደምታውቀው ነው። በአምባላጌና በመቀሌ ውጊያ ጣሊያንን አውቀነዋል። ልቡን ተረድተነዋል። አቅሙን ፈትሸነዋል። አሁን ሁሉም ጣሊያኖች አድዋ ላይ ተሰባስበዋል። የሚጠብቁት እኛን ነው። እኛ ደግሞ ምን ማድረግ እንዳለብን ታውቃለህና በቀኝ ክንፍ በኩል ሆነህ ታሪክህን መስራት መቀጠል ነው አሏቸው። በዚህን ወቅት ደጃዝማች ጫጫ ቅር አላቸው። እቴጌ፣ እኔ ለጠላት ዳር መሆን አልፈልግም፣ መሃኑን ልፋለመው እፈልጋለሁ ብለው በመናገራቸው በፊት ለፊት ለመዋጋት ዝግጁ ሆኑ። የአድዋው ጦርነት እንደተጀመረ የበሻ አቦዬ ጦር ጠላትን እያርበደበደ ሲሄድ፣ በቀኝ በኩል የደጃዝማች ጫጫ ጦር አስፈሪውን ወታደሩን ይዞ ጣሊያንን አይሆኑ ያደርገው ጀመረ። ጀግናው ደጃዝማች ጫጫ ጠላትን ጸጥ እያደረጉ ባለበት ወቅት በጥይት ተመቱ። ቁስላቸውን አስረው በሚንቀለቀለው ጦርነት መሃል ታሪክ መስራትን ቀጠሉበት። ደጃዝማች ጫጫ በታሪካዊ አድዋ ጦርነት ላይ በተመቱት ጥይት ወደቁ። ወድቀው ግን በዓይናቸው ተከታዮቻቸውን ግፉ፣ ሂዱ፣ ጠላትን ቅጡት እንዳሉ በዚያው ዝም አሉ። ደጃዝማች ጫጫ በአድዋ አውደ ውጊያ ላይ ያጣናቸው ነገር ግን ብዙ ያልተነገረላቸው የሀገር ጀግና ናቸው። ጀግናውን ደጃዝማች ጫጫን ለነጻነታችን ክብር ለከፈሉት መሥዋዕትነት እንዲህ አንስተን አመሰግናቸው። ክብር ለጀግኖቻችን ብለናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879